ሰላማችሁ በያላችሁበት ይብዛ። እንዴት ናችሁ ውድ የሃና ለሚዲያ ተከታታዮቻችን? ለዛሬ በሃና ለሚዲያችን ወንዶች ከፍቅረኛቸው ስለሚፈልጉት ነገር ልንነግራችሁ ነው። አብራችሁን ትቆዩም ዘንድ በአክብሮት ጋብዝናችሁ። በቅድሚያ ይህንን ማወቅ አለብሽ። በግንኙነታችሁ ወቅት ወንድ ልጅ ምንም ነገር ካንቺ ቢፈልግ አድርጊልኝ ብሎ መጠየቅን አይፈልግም። ስለዚህ ምን ማድረግ እንዳለብሽ ቀድመሽ ማወቅ አለብሽ። ለተሳካ የፍቅር ግንኙነት ማለታችን ነው። አንደኛ፣ መቼም ህይወት ሙሉ አትሆንም። በብዙ ውጣ ውረዶች ውስጥ እናልፋለን። በሐዘን፣ በደስታ፣ በስሜት መቀያየሮች ውስጥ በቀን ውስጥ በጣም ብዙ ስሜቶችን ልናስተናግድ እንችላለን። ነገር ግን ወንድ ልጅ ካንቺ ፈገግታሽን አብዝቶ ይፈልጋል። በምንም ሁኔታ ውስጥ ብትሆኝ ፈገግ እንድትይለት ይፈልጋል። መልካም ነገር ነው። በሁለተኛ ደረጃነት ያስቀመጥ ነው ፍቅረኛሽ ራስሽን እንድትሆኝ ይፈልጋል። ባለባበስሽ፣ በኑሮሽ፣ በምትወስኛቸው ውሳኔዎች ፍቅረኛሽ ማንንም እንድትመስይ አይፈልግም። ራስሽን መሆንሽን አብዝቶ ይፈልጋል። እሷ ልዩ ነች፣ ከማንም ጋር አላወዳደራትም ማለትንም አብዝቶ ይፈልጋል። ብዙ ሴቶች የማይመስለን ነገር ግን ወንዶች የሚፈልጉት በፍቅር ግንኙነታችን ላይ ቀድመን መገኘታችንን ፍቅረኞች አብዝተው ይፈልጉታል። ለምሳሌ በግንኙነታችን ወቅት መገናኘት ከፈለግን ቀድመን ላገኝህ እፈልጋለሁ፣ ሌላ ቀጠሮ እንዳትይዝ ማለትን ፍቅረኞች አብዝተው ይፈልጉታል። በተለይ ወንዶች ደግሞ ይህንን ቃል ከሴቶች መስማትን እጅጉን ይመኙታል። በአራተኛ ደረጃነት ያስቀመጥ ነው ደግሞ በራስ መተማመንሽን አብዝቶ ይፈልጋል። ወንዶች የምትፈልገውን ነገር ለማሳካት ወደኋላ የማትል ሴትን አጥብቀው ይፈልጓታል። በራስ መተማመኗን፣ ላሰበችበት ነገር ወደኋላ አለማለቷን፣ በውሳኔዎቿ ቀዳሚ መሆኗን አብዝተው ወንዶች ይፈልጉታል። በአምስተኛ ደረጃ ላይ ያስቀመጥ ነው ወንዶች ከሴቶች የሚፈልጉት ነገር፣ ወንዶች ስለ ብዙ ነገር እንድትነግሪያቸው ይፈልጋሉ። ምናልባት የማይሰሙ ሊመስሉ ይችላሉ፣ ግን ከሴቶች አብዝተው የሚፈልጉት ነገር ነው። ስላጋጠመሽ ነገር፣ ስለ ውሳኔዎችሽ፣ ስለምታስቢያቸው ነገሮች፣ ስለ ህልምሽ ወንዶች አብዝተው መስማት ይፈልጋሉ። ውድ የሃና ለሚዲያ ተከታታዮቻችን ለዛሬ ወንዶች ከሴቶች ስለሚፈልጓቸው አምስት ነገሮች እንዲህ ነገርናችሁ። ሃና ለሚዲያን ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ።